አሁን ላይ በየአካባቢው የሚስተዋሉ የሰላም ጥቶች ሀገራችን ከመታለመው የሀገር ግንባታ ሂደት ወደ ኋላ ሊመለሱ ስለሚችሉ በትኩረት ሊታዩ ይገባል። የኢትዮጵያን የሀገር ግንባታ ሂደት የተሳካ ለማድረግ ከተፈለገም ይህ መሰረታዊ ነው የተባለበትን መድረክ ነው የምናስከትለው። የሀገር ግንባታ መሰረታዊያን በሚል መሪ ቃል የኢትዮጵያን የሀገር ግንባታ ሂደት ለማጽናትና ስኬታማ ለማድረግ ያለመ ውይይት በሰላም ሚኒስቴር አዘጋጅነት በዛሬው ዕለት ከዩኒቨርሲቲ ፕሬዚዳንቶችና ከሚዲያ ኃላፊዎች ጋር በተካሄደበት ጊዜ ነው ይሄ የተባለው። አቤል አበበ በውይይቱ የተካፈሉ ተሳታፊዎች ያነሷቸውን ሀሳቦች እንደሚከተሉ አሰናድቷቸዋል። አንዳንድ ትላልቅ ቦታ የተቀመጡ ፖለቲከኞች ሚዲያ ላይ ወጥተው ሲናገሩ የሌሎቻችሁን ባላውቅም ነፍሴ ያልቃል ምን ልናገሩ ይሁን አሁን ያልኩ በተቀመጡበት ከፍታ መናገር በተከፈቱበት ከፍታ መምራት ማሰብ መቻል ያለባቸው ይመስለኛል። በዚህኛው ላይ ሰላም ባለ ላይ ስለ ሰላም ያወራን እንወያያለን፣ በሌላ አካባቢ ደግሞ ሰላም የለም ያ ደግሞ ሌላ ትርክት ያመጣ ይሄዳል። ስለዚህ ቪሽየስ ይሆን እንዳይል የሆነ ማሰሪያ እንደው ህግ ያስፈልገው ተዋይተን ኮንሰንሰስ ደርሰን የጋራ ትርክት መስርተን ህብረ ብሔራዊነትን አመንበት የጋራ ሴቶቻችን እንደዚህ ናቸው ብለን እስከምንመጣ ድረስ ሌላው አካል ደግሞ በሌላ አካባቢ ደግሞ ወደ ሌላ እየሄደ ስለሆነ እሱ ቢታይ ሚዲያ ላይ የቀረበ ሰው ይነገራል። ወደ መሬት ግን እንዴት አድርገን እናወርደዋለን ነው እውነታው የያዘ ማለት ነው። ሸፍጥ የሌለበት ሚዲያ ላይ የሚነገረው ሌላ፣ መሬት ላይ የሚሰራው ሌላ ነው። እዚህ ዓለም እንደዛ አድርገን እንዴት አድርገን ነው ሀገር የምንመሰርተው? መሬት ላይ ያለው ነገር መሆን አለበት። ሰው ማመን አለበት የተነገረው ነገር መሬት ላይ ሲያርፍ። ይሄ ነው የሀገር ግንባታ ማምጣት የምችለው። አንዱ አካባቢ ችግር ሲከሰት ሌላው አካባቢ ድግስ እየደገሱ የሌላኛውን ህመም እንትን ማለት ሳይሆን መጋራት በጣም ያስፈልጋል ብዬ አስባለሁ። የምንታዘበው ነገር ስላለ መበሻሸቆች በየመድረኩ መበሻሸቆች በፊልሞች በድራማዎች በሙዚቃዎች እያየን ስለሆነ በየተቋማቶቻችን እናወያያለን። ብዙ ጊዜ የሚመቹንን ብቻ ነው የምናወያየው። የማይመቹንን ነው ማወያየት ግን ያለብን። የሚጎረብጠው መድረክ ነው ማወያየት ያለብን። ጽንፍ የረገጠው መድረክ ወደ መድረክ አምጥተን ፖሊሽ ማድረግ አለብን። ስለ ሀገር ማስገንዘብ አለብን። በወቅቱ የመጡ ያለፉት ፓወር ወይም ስርዓቶች ታሪኩ ላይ ጫና አድርጓል። ይህን ነጥቆ ማውጣት ይፈልጋል። ትርክቱ ማቅናት ከተቻለ እነዚህ ነገሮችን ማቅናት ይቻላል። ግጭቶቹን መቀነስ ይቻላል። ሀገረ መንግስቱ ጠንካራ ሀገረ መንግስት አድርጎ ማስቀጠል ይቻላል። ጄኒውን የሆነ ጥናት እናጥና። ትምህርት ሚኒስቴር ኃላፊነቱን ይውሰድ። This is the fourth time ይሄንን ስናገር ይሄንን እኛ እንውሰድና yes ገጠሩን እንለይ፣ ከተማውን እንለይ፣ ነጋዴውን እንለይ፣ ፖለቲከኛውን እንለይ፣ ምሁሩንም እንለይና የችግሩ ባለቤት ይሄ ስለሆነ ጎበዝ። ሶሪያን ያየን አንቀልድ፣ ሊቢያን ያየን አንቀልድ። ስለዚህ ለሀገር እንስራ ብለን ሪኮመንዴሽን እናገራለን። ርቃቸው ተማሪዎች ላይ አንድ የምናጣው ነገር አለ ብዬ የምለው የንድፈ ሐሳብ ችግር ላይኖር ይችላል፣ የተግባር ዕውቀት ችግር ላይኖር ይችላል፣ የክህሎት ችግር ላይኖር ይችላል። ስብናን የተላበሱ ወጣቶችን ዜጎችን ከማፍራት ረገድ ግን የሆነ ኮምፖነንት ሚስ ያደረገ እንደሆነ ይሰማኛል። ምንድን ነው ማድረግ ያለብን ብለን ቁጭ ብለን አሰብ ሴንተር ፎር ኢሞሽናል ኢንተሊጀንስ ምል ከፈት ወጣቶች ላይ ከተማው ላይ ያሉ ከየቦታው አምጥተን ቅድም የምንላቸው ጫፍ ረገጦችን ወደ ፊት ለፊት አውጥተን ቁጭ ብለን የምንወያይበትን ይሄንን ሴንተር ከፈት። ይሄ ሴንተር አሁን ኦሬዲ ፖሊሲ ዶክመንት አዘጋጅቶ ወደ ስራ እየገባ ነው። አካቹ በራቹ ክፍት ይሁን። ይሄ ሰላም ሚኒስትር የሚመለከታል። ስለ ሰላም ለማውራት በር ስንሄድ ክፍት አይደለም ለሚዲያ። ሚዲያው ነው ወጥቶ ላውራበት አልችም። ግዴታ ተናጋሪ ይፈልጋል ሚዲያውና ብንናገር ስለ ሰላም ማውራት ካልቻል ስለምን እናወራለን? ስለዚህ እነዚህ ተቋማት በአገር ግንባታ ላይ ቁልፍ ሚና አላቸው። ለዚህ ነው ዛሬ በልዩ ሁኔታ ዩኒቨርሲቲዎችና ሚዲያዎች አንድ ላይ በዚህ መድረክ እንዲገናኙ የፈለግነው። እና ሰፋው ላይ ፕራይቬት ሚዲያዎችም በዚህ ላይ ኃላፊነት ወስደው እንዲሰሩ እድል መፍጠር አለብን። ይፈልጉታል ደግሞ እርግጠኛ ነኝ ቢኮዝ እነሱም ኢትዮጵያዊ ናቸው።
የሚወዷት ሀገር ባለቤት ናቸው ባለ ጉዳይ ናቸው እና ይሄንን ያሰፋን ሚዲያዎቹ ደግሞ በዚህ ላይ ያላችሁን ኃላፊነት በብቃት ብትወጡ በጣም ጥሩ ነው ብያስባለሁ። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን በመታደርገው ጥረት የንግድ አሰራር ስርዓቷን ጨምሮ በጉምሩክና በአገልግሎት ክፍያ እንዲሁም በሌሎችም ከንግድ ጋር የተያያዙ ነጥቦች ላይ እንደምትደራደር የንግድና ቀጠናዊ ትስስር ሚኒስቴር ይገልጻል። ከ20 አመታት አስቀድሞ የድርጅቱ አባል ለመሆን ሂደቱን የጀመረችው ኢትዮጵያ በእነዚህ አመታት ውስጥ የወጪ ንግድ ፖሊሲዋን የምታሳውቅበትን ጨምሮ የተለያዩ ውይይቶች ሲደረጉ እንደቆዩም ነው የሚነገረው። ለመሆኑ ይህ ሂደት ከምን ደረሰ በሚለውና ተያያዥ ጉዳዮች ላይ ያሬድ ንጉሴ ያዘጋጀው ዝርዝር አለ እንከታተለው። የዓለም ንግድ ድርጅት በተለያዩ ሀገራት መካከል ባለ የንግድ ግንኙነት ላይ የሚሰራና በሕግ የሚመራ ባለበርካታ አባል ሀገራት ድርጅት በመሆን በዓለም ብቸኛው ነው። አሁን ላይ 164 አባል ሀገራት ያሉት ድርጅቱ 98% የዓለማችን የንግድ እንቅስቃሴም የሚቀላጠፍበት ነው። ይህንኑ ድርጅት ለመቀላቀል ሂደቱን ከጀመረች 20 አመታት የሆናት ኢትዮጵያ በስከዛሬው ድርጅቱን የመቀላቀል ሂደቷ ለአራት ጊዜያት ያህል የሥራ ቡድን ስብሰባ ማካሄዷን ከንግድና ቀጠናዊ ትስስር ሚኒስቴር የተገኘው መረጃ ያሳያል። በእነዚህ አመታት ውስጥ የወጪ ንግድ ፖሊሲ ድርድሮችን ጨምሮ ሌሎች ድርድሮችም ሲደረጉ የቆዩ ሲሆን በኮቪድ-19 ወረርሽኝ ምክንያት ግን ድርድሮቹ ተስተጓጉሎ እንደቆዩ ነው ከሚኒስቴር መስሪያ ቤቱ የሰማነው። ከኮቪድ-19 ወረርሽኝ መስፋፋትና የእንቅስቃሴ መገደብ አስቀድሞ ከኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያና የሥራ መትቀድ ጋር ተያይዘው በመጡ ለውጦች አንጻር አራተኛው የሥራ ቡድን ስብሰባ ላይ የቀረቡ ጥያቄዎች እንደነበሩ የገለጸው ተቋሙ እስከዚህ ጊዜ ድረስ ምን እንደተከናወነ ለአዲስ ነገር አስረድቷል። አሁን ይሄም ከሀገር በቀል የኢኮኖሚክ ሪፎርም ጋር መቀረጽ ጋር ከ10 አመት የልማት ስትራቴጂ ጋር በተገናኘ ለማስቀጠል ታስቦ በ2020 ይሄ የስራ ቡድን ስብሰባ እንዲካሄድ አድርገን ጄኔቭ ላይ ጃንዋሪ 2020 የአራተኛውን የስራ ቡድን ስብሰባ አድርገናል። በዚህም ላይ በርካታ ጥያቄዎች ተነስተዋል። እንደ ሀገር ምናደርጋቸውን የሪፎርም ስራዎች አብራርተናል። ለንገባቸው የምንችላቸውን ኮሚትመንቶች ከዛም ባሻገር ጊዜ ሰጥተን የትራንዚሽን ጊዜ ሰጥተን በዛ ሂደት ውስጥ ልንነጻ ልናደርግ የምንችላቸውንም ከዚህ ከሆም ግሮን ኢኮኖሚክ ሪፎርም ጋር በተያያዘ ገልጸናል። የንግድ ድርጅቱ አባል ለመሆን በድርድሩ የሚነሱት ጥያቄዎች የንግድ ግልጸኝነትና ካምራዊ ፈጠራ መብቶች ጋር የተያዙ መሆናቸውንም ነው ስራ አስፈጻሚው አክለው የነገሩን። ያው በእያንዳንዱ የስራ ቡድን ስብሰባዎች ተመልሰን ስንመጣ እነዚህ የስራ ቡድን ውስጥ ያሉ አገራት ጥያቄ ያነሳሉ። ከአራተኛው የስራ ቡድን ስብሰባ 2020 ላይ ከተካሄደው በኋላም እንደዚሁ እጅግ በርካታ ጥያቄዎች ተጠይቀናል። በዋናነት እያደረግን ያለውን የሪፎርም ስራ መግለጽ እንድንችል እዛ ውስጥ ያሉ የትራንስፓረንሲ ጉዳዮች ትራንስፓረንሲ የግልጸኝነትን በተመለከተ እና እዚህ ከአእምሯዊ ንብረት መብት ጋር በተገናኙም በርካታ ጥያቄዎች ተጠይቀናል። አሁን ያለው ፕሮሰስ እሱን ካለው የሪፎርም ስራዎች ጋር ባገናኘ መልኩ ምላሾችን ማዘጋጀት ለሁለትዮሽ ድርድር የሚሆኑ ሰነዶች የመከለስ ስራ በመካሄድ ላይ ነው ያለው ማለት ነው። ኢትዮጵያ የንግድ ድርጅቱ አባል ለመሆን ከመተደራደርባቸው የንግድ ህጎች መካከል ከጉምሩክና ከአገልግሎት ክፍያ ጋር የተያዙ የድርድር ነጥቦች እንደሚገኙበትም ነው ባለሙያው የሚያብራሩት። WTO የመሰረቱ ሀገራት ያዘጋጁት የህግ ማዕቀፍ አለ። እነዚህ ውስጥ ከከስተምስ ያሰራር ስርዓቶች ጀምሮ እስከ ሰርቪስ ለአገልግሎት ክፍያ ያሉ ጥቃቅም እንላቸው ነገሮች ሁሉ ተካተዋል። እነዛ ነገሮች የአሰራር ስርዓት ህጎች ይኖራቸዋል አይደል? እነዛ ስርዓቶች ከWTO የአሰራር ስርዓት ጋር ከተገመጠለት የአሰራር ስርዓት ጋር እንዲጣጣም ማድረግ አንዱ የድርድር ፖይንት ነው። እነዚህ ሂደቶች ታልፈው ኢትዮጵያ የድርጅቱ አባል የሆነች እንደሆነ ምን ታገኛለች የሚለው ቀጥሎ ሊነሳ የሚችል ጥያቄ ነው። አቶ ታገሰ ለዚህ ምላሽ ሲሰጡ ኢትዮጵያ የድርጅቱ አባል ብትሆን ገበያዋን ለሌሎች ሀገራት ከፍታ ሸቀጦቿን በአባል ሀገራቱ ያለ ቀረጥ የመሸጥ እድል እንደምታገኝና ለስራ እድል ፈጠራም አይነተኛ አስተዋጽኦ ይኖረዋል ነው የሚሉት። ከስራ እድል ፈጠራ አንጻር እጅግ በጣም ሊጠቅም ይችላል። ምክንያቱም ይሄንን የህግ መሰረት ያደረገ የዓለም ንግድ ድርጅት ስርዓት ውስጥ እንቀላቀል ትልልቅ ካምፓኒዎች ትረስት ይኖራቸዋል ወደኛ ሀገር መጥተው ኢንቨስት ለማድረግ።
يا براسو اللي فترة ميشلو ملكام غوني نوروان ك assistance سالت كارك value addition كارب تجناني مامرا جو تشين بتلاقيهم كي ك value chain كارب تجناني يا مامرا جو بوانا نت كأن نستني أزر فليت سمارو investment وجه يمنع كأن تدلي نورا تشوال كنيا توم وانا بتلك لما يمر تو كامباني وجه كبات بمقرب እነሱም የተሻለ የገበያ ድል ወደ ሌላው ዓለም በማግኘት የተሻለና ተገማች የሆነ የገበያ ድል ወደ ሌላው ዓለም ወይም ሀገር በማግኘት ሊነቃቁ ይችላሉ። እንደሰማችሁት የንግድ ድርጅቱ አባል መሆን ጥቅም ብቻ አይደለም ያለው። እንደ መሪ ስራ አስፈጻሚው ገለጻ የኢትዮጵያን የንግድ ህጎች ከድርጅቱ የንግድ ህግጋት ጋር በማጣጣሙ ሂደት ላይ የፖሊሲ ነጻነትን የማሳጣት አዝማሚያ ሊኖረው ስለሚችል ይህ ያባልነቱ አሉታዊ ጎን ሊሆን ይችላል። እነሱ በሰሩት ህግ ላይ ነው የኛን ህግ ምናጣጥሙ። ይሄ ማለት ምንድነው? አሁን ያሉን የህግ አስተራር ስርዓቶቻችን በተለይ ንግድን የተመለከቱትን ያኔ ድራፍት ከተቀረጸው የህግ ስርዓት ጋር አላይንመንት መስራት ግድ ይለናል። ይሄ ምንን ይፈጥራል ማለት ነው? በተወሰነ ደረጃ የፖሊሲ ስፔስ ሊያጠብ ይችላል ለሀገራት የዚህ አባል አገር ከሆነ በኋላ እንደፈለግን የንግድ ስርዓቶቻችንን ለመቀያየር እንቸገራለን። እነዚህ አይነት ቻሌንጆች ሊኖሩት ይችላሉ። በሌላም በኩል ኢትዮጵያ የዓለም ንግድ ድርጅት አባል መሆኗ ጀማሪ አምራች ኢንዱስትሪዎችን ይጎዳል የሚል መከራከሪያም የሚያነሱ አሉ። ይሁንና አቶ ታገሰ በዚህ መከራከሪያ አይስማሙም። ብዙ ጊዜ ሊገለጽ የሚችሉ ግን እኔ ማለስማማበት ከዚህ ከተወዳዳሪነት አንጻር ኢንፋንት ኢንዱስትሪዎች ይጎዳሉ የሚሉ አርጊመንቶች ይመጣሉ። ይሄ ያው ከተወዳዳሪነት አንጻር ሊመጡ የሚችል ቻሌንጅ ነው። ነገር ግን ተወዳዳሪነት ተወዳድሮ ላሸነፉ ጨቅላይ ኢንዱስትሪዎችም ሆነ whatever ማርኬቱ ኢኳሊ ትሪት ስለሚያደርጋቸው በዛው ልክ ደግሞ ኢመርጅ የሚያደርጉ ኢንዱስትሪዎች ይኖራሉ የሚለው ታሳቢ መደረግ ይችላል። ከንግድና ቀጠናዊ ትስስር ሚኒስቴር የተገኘው መረጃ እንደሚያሳየው የዓለም ንግድ ድርጅት አባል ለመሆን በሚደረገው ጥረት ውስጥ 6372 የሚደርሱ የኢትዮጵያ ምርቶችና በአምስት ዘርፎች የተከፋፈሉ አገልግሎቶች ተሰልተው ኢትዮጵያ ምናላት ከማን ላይስ ምን አይነት ምርቶችና አገልግሎቶችን ትፈልጋለች የሚሉት ጉዳዮች ታስቦባቸው እየተሰራ ይገኛል።